ታሪኩ እባላለሁ። ሰላም ታሪኩ፣ እንዴት ነህ? ታሪኩ ሰላም ነኝ፣ እግዚአብሔር ይመስገን። ብርሃኑ በራኩ ዘፍ። ዛሬ ምንድን ነው የምትዘፍንልን? ዛሬ የድምፃዊ ይሁኔ በላይን። ስትዘጋጅ ጀምር። የአባይ ማዶ መንገድ ተሰራው፣ ጎጃም ጎንደር መንገድ አለቀ ወይ? ገስግሼ ልምጣ ወይ? መምጣት የማይቀር ነው አይንሽ ላይ፣ ባዳሪው ጠብቂኝ የኔ አማላይ። የጎጃም ዘበና ጠብቂ፣ ዳሞት ላይ ጠብቂ፣ ማርቆስ ላይ ሞጣ ብቼና ላይ። እደጊ በሰበ ማስማቡ ከወዳጅ ረራቀ፣ እደጊን እንግዲህ ቀን ወጣ ለተነፋፈቀ። ዳግም አልጎዳም በፍቅርሽ ትዝታ፣ በፍቅርሽ ትዝታ። በባለ አራት እግሩ ባጠብስች ኳንታ ከተፎደ ማታ። የባህል ሙዚቃ ሁሉም ሰው ሲሰማ ደስ ይለዋል። እንደዛ ደስ ይለኛል ስሰማ የባህል ሙዚቃ መሆኑ በራሱ ለብቻው እንደ ድምፃዊ ማስቀመጥና እዚህ ጋር ሚዛን ላይ ማወዳደር ለእኔ ያስቸግረኛል። ንጹህ የሆኑ ድምፆች፣ ኖቶች እነሱን ለየብቻ ተለያይተው ድምፅ ለይቷቸው አሳምሮ አይደለም የሚያቀርባቸው። በአብዛኛው የተንሸራተተና አንዱ ከአንዱ በቤንድ በማድረግ የተያያዘ አይነት ነገር ነው የሚሰማኝ። ግን ኢንጆይ አድርጌዋለሁ። ሚዛን ላይ ግን አላወጣው። ድምፅ ጥሩ ነው፣ ቃል አወጣጠ ጥሩ ነው። የሀገርኛው ሁኔታ እንዳደነ ያለው ግን በሙዚቃው መስፈርት ውስጥ ብዙ ያልተሟሉ ብዙ ያልተስተካከሉ የድምፅ መንሸራተቶች፣ የተለያዩ አይነት ቃና ችግሮችም አሉበት እና በእኔ በኩል ይህን ነው የምለው። መነጽር ያረካው ለምንድን ነው ለማወቅ? ቅጣ በነገራችን ላይ ትንሽ ፍርሃቶች ይጫኑኛል። መነጽር ያረካው እንዳትፈራ ነው? አይ ያ አይደለም። ምናልባት ጓደኞቼን ትንሽ ለማለት ብዬ ልዘንጥባቸው። ይሄ አሁን ያው የመጀመሪያ ዓመት ነው። በሚቀጥለው ዓመት ላይ ልንል ነው። እሱ ላይ ያንን አሻሽለ ለመምጣት ግን ዛሬ ቀይ ነው። ምን ተስፋ አልቆርጥም። በእውነት በጣም በጣም ወደፊትም አሻሽቄ እሰራለሁ ብዬ ነው የማስበው። አሁን ሙዚቃ በቃ ከኔ ጋር ተፈጥሯል ማለት እችላለሁ። አንድ ካሴት ያወጣ ሰው እንኳን ራሱ ሲመቶ ድድሩን ቢጨርስ ብዙ ችግር ይገጥማል ብዬ ነው የማስበው በራሴ። ለምን ከባድ ውድድር እስከሆነ ድረስ